የሶማሌ ኮንግረስ ኮዝ የተባለው የፖለቲካ ፓርቲ ባወጣው መግለጫ የትግራይ ሕዝብ በአስከፊ ረሃብና በተለያዩ ችግሮች በሚሰቃይበት ወቅት በፋሽስቱ አብይ አህመድ ቡድን እንደገና የተቀሰቀሰው ጦርነት እንደሚቃወመው ገልጿል። ለዚህ አደገኛ የጥፋት ውሳኔ ተጠያቂው አዲስ አበባ የተቀመጠው ኃይል ነው ያለው የሶማሌ ኮንግረስ ኮዝ አሁንም የፖለቲካ ሂደቱን ለማስተካከል በጠመንጃ አፈሙዝ መምረጡን አስቀምጧል። ፋሽስቱ አብይ አህመድ ወደ ስልጣን ከመጣ ጀምሮ በቡድኑ የተቀነባበረ የጅምላ ግድያ፣ የብሔር ግጭት፣ ደም መፋሰስና ህገወጥነት ተበራክቷል። እንዲሁም በድርቅ፣ በተሳሳተ የበጀት ፖሊሲና በኢኮኖሚ ማዕቀብ አርብቶ አደሩም ከተጠቂዎቹ አንዱ ነው ብሏል። ፋሽስቱ አብይ አህመድ በኦሮሚያ፣ ሶማሌ፣ ጋምቤላ፣ ቤንሻንጉል ጉሙዝ፣ ቅማንትና ትግራይ ህዝብ ላይ ሆን ብሎ ዘር የማጽዳት ተግባር እየፈጸመ ይገኛል ያለው መግለጫው፣ ጦርነቱ ደግሞ ልክ የአውሮፓ ህብረት ልዩ መልእክተኛና የፊንላንድ የውጭ ጉዳይ ሚኒስተር ፔካ ሀቪስቶ እንዳሉት የትግራይ ህዝብን ለማጥፋት ያለመ ነው ብሏል። ፋሽስቱ ለረጅም ጊዜያት ለጦርነት ሲጎስምና እቅድ ሲያወጣ የሶማሌ ኮንግረስ ኮዝ ከመጀመሪያውም ሲያሳውቅ እንደነበር አስታውሶም አሁን ላይ በፋሽስቱ አብይ አህመድ ቡድን በአስር ሺዎች የሚቆጠሩ የሶማሌ ተወላጆች መስዋዕት ሆነዋል። በርካታ ከቤት ንብረታቸው የተፈናቀሉ ሲሆን ሌሎች ጽንፈኛ ኃይሎችም በትግራይ የጄኖሳይድ ጦርነት እንዲሳተፉ አድርጓል ሲል ገልጿል። በመሆኑም ይላል የሶማሌ ኮንግረስ ኮዝ መግለጫ፣ አሁን አፋጣኝ የተኩስ አቁም ስምምነት በማድረግ በትግራይ የተጣለው ከበባና ክልከላም በማንሳት ያልተገደበ የሰብአዊ እርዳታ እንዲገባ ብሎም የባንክና ኮሚኒኬሽን አገልግሎት ሊከፈት ይገባል ሲል አሳስቧል። በተጨማሪም በሁሉም የኢትዮጵያ አካባቢዎች ያሉ የፖለቲካ እስረኞች ተፈተው ገለልተኛ አካል የሚመራው ሁሉን ያካተተ ሀገራዊ ውይይት መደረግ አለበት ሲል የሶማሌ ኮንግረስ ኮዝ ገልጿል። በአሁኑ ወቅት በመላ ሀገሪቱ እየተስፋፋ ያለው ጦርነት የስርዓቱ ውድቀት ከመሆኑም አልፎ ወደ ጄኖሳይድ እየተቀየረ ይገኛል። ይህም የብሔራዊ ግንባታና የዲሞክራሲያዊ ስርዓቱ ውድቀትን ያመላክታል። በመሆኑም ከዚህ በማስወጣት ወደ አዲስ ዲሞክራሲያዊ ግንባታና ወደ ሰላም ግንባታ ማሸጋገር ያስፈልጋል። ስለሆነም የኢትዮጵያ ባለድርሻዎች የበኩላቸው ሚና ሊጫወቱ ይገባል ሲል የሶማሌ ኮንግረስ ኮዝ በመግለጫው ገልጿል።